በሀገረ አሜሪካን ኩላሊት ህክምና ላይ የአመታት ልምድን አካብተዋል። ላለፉት 3 አመታት ደግሞ ከጥቁር አንበሳ ስፔሻላይዝድ ሆስፒታል ጋር በመተባበር በኢትዮጵያ ስላለው የኩላሊት ህመምና ተያያዥ ጉዳዮች ላይ ጥናት ሲያደርጉ ነበር። በተለይ በአዲስ አበባ፣ በድሬዳዋና በደቡብ ክልል የተለያዩ ቦታዎች። እናም ችግሩ ምን ያህል ስር የሰደደ የጤና እክል መሆኑን ስለመረዳታቸው ይናገራሉ። Very relevant in the Ethiopian context. And then also patients with kidney stones. በኢትዮጵያ ያለው የኩላሊት ጤና እክል እጅግ አሳሳቢ ነው። ህመሙ ከባድ ነው። በርካታ ሰዎች በዚህ ሀገር ውስጥ በኩላሊት ህመም እየተጠቁ ነው። ምክንያቶቹ ደግሞ የደም ግፊት፣ የስኳር ህመም፣ የኩላሊት ጠጠርና ኢንፌክሽን ናቸው። እናም ተጨማሪ ጥናቶች ማድረግን ይጠይቃል። በዚህ ደረጃ ህመሙ ለምን ሊስፋፋ እንደቻለ፣ በሽታው ከጊዜ ወደ ጊዜ እየጨመረ ያለው አሁን ላይ የምርመራው ሂደት የተወሰነ በማደጉ ነው። ለዛ ነው በኩላሊት ህመም የተጠቁ ሰዎች ቁጥር መጨመሩን ማወቅ የቻልነው። ከዛ ባለፈ ከጠየቅሽኝ ግን ለኩላሊት ህመም የሚዳርጉ ሌሎች ተላላፊ ያልሆኑ ህመሞች መበራከታቸውም ነው። grow as a result of chronic infections. And so we see a lot of patients here. እነ ዶክተር ብሩክና በዚሁ ዘርፍ የሚሰሩ ባልደረቦቻቸው ባደረጉት ጥናት በኢትዮጵያ የኩላሊት ህክምና ላይ ያሉ ሐኪሞች ቁጥራቸው እጅግ አናሳ ነው። በሽታውን ቀድሞ መከላከል ላይ የሚሰሩ ስራዎችም ዝቅተኛ መሆናቸውን በጥናታቸው እንደለዩ ከጣቢያችን ጋር በነበራቸው ቆይታ ነግረውናል። You can count them on two hands. How many specialists there are for a country over 110 በሀገራችን ያሉ በኩላሊት ላይ ስፔሻላይዝድ ያደረጉ ሐኪሞችን እኮ በጣታችን የምንቆጥራቸው። ከመቶ ሚሊዮን በላይ ለሆነ ህዝብ የሚመጥን የህክምና ማዕከላት የሉንም። ታዲያ በምን ሁኔታ ልንቆጣጠረው እንችላለን? በሽታውን ለመከላከል በቂ ስራዎችን መሰራት አለባቸው። ህክምና ማዕከላት ማስፋፋትም እንዲሁ። በህመሙ የተያዙ ዜጎች በዲያሊሲስ ለበርካታ አመታት መኖር ይችላሉ። እዚህ ሀገር የተረዳሁት ነገር ቢኖር በሳምንት 3 ጊዜ የኩላሊት እጥበት ህክምና ማድረግ የሚገባቸው ታካሚዎች አንድ ጊዜ ያደረጉ 8 እና 7 አመታትን ይኖራሉ። ስለዚህ የዲያሊሲስ ማዕከላት ቢስፋፉና የሚገባቸውን ህክምና ቢያገኙ የተሻለ ይሆናል። እዛ ላይ እኛም እየሰራን ነው። Chronic kidney disease good you want to make sure you don't reach to dialysis. ያብ የኩላሊት እጥበት ህክምና በዳግማዊ ሚኒሊክ ሪፈራል ሆስፒታል ተከፍቶ በቀን ለ30 ታካሚዎች አገልግሎት መስጠት ጀምሯል። በማዕከሉ ተገኝተን አገልግሎቱን ቃኝተናል። ሲስተር ትግስት አደሰ ደግሞ የማዕከሉ መስራችና አስፈጻሚ ናቸው። የማዕከሉን ገጽታ እንዲያስረዳሉ። የመጀመሪያ ሺፍት ማለት ነው 30 በሽተኛ ነው የምንቀበለው። እንደምታዩት እነዚህ ወንበሮች 30 ወንበሮች ናቸው። እዚህ ቤት ውስጥ መታያቸው ነገሮች ብዙዎቹ 30 ናቸው። እና እዛ ጋር የእንትን ላከር አለ። ላከሩ ላይክ አንዳንድ እቃቸውን ሊርባቸው ይችላል። እዛ ላይ መብላት ስለማይችሉ ምግባቸውን እዛ ውስጥ አስቀምጠው ቦርሳቸውን አስቀምጠው ቆልፈው እዚህ ዌይቲንግ ኤሪያ ነው ይጠብቃሉ ማለት ነው። ሪሰፕሽኖች ውስጥዋ ለነርሶቹ ኢንፎርም ታደርጋለች። ሄዳ ሳይሆን እዚሁ ኮምፒውተር ላይ ማን እንደመጣ ቼክ ሁሉ ነገራችን ኤሌክትሮኒክስ ሜዲካል ሪከርድ ነው። ሰው በሽተኞቹን ስታይ እዚህ ጋር መምጣታቸውን ቲክ ስታደርግ ነርሶቹ ያዩታል። ስለዚህ ያን የእሱም እንትን መድኃኒቱንም ሁሉንም ሬዲ አድርገው ይጠብቁታል ማለት ነው። እነዚህ ተማሪዎቻችን ናቸው። 17 ትሬኒንግ የሚሆኑ ነርሶች አሉን። ምንም የዳያሊሲስ ኤክስፒሪየንስ ያሌላቸው ዊችዝ ኢንተርናሽናል የሆነ ፈተና ፈትነን በጣም ጥሩ ውጤት ያመጡትን ልጆች ነው ፒክ አርገን የወሰድናቸው። ትሬኒንጉ ኦልሞስት 2 ዓመት ይፈጃል። ለምን? ስታንዳርዱን የጠበቀ ሲሲኤችቲ የሚባል የኔፍሮሎጂ ነርሲንግ ፕሮግራም አለ። እሱን ጨርሰው ተፈትነው ሰርቲፋይድ አድርገናቸው ሰው ኢንተርናሽናል ነርስ ነው የሚሆኑት። ሰኞ፣ ሮብ፣ አርብ ብቻ ነው የሚታከሙት። ማክሰኞና ሐሙስ፣ ቅዳሜ እንዳያችሁት ለነርሶቹ ትሬኒንግ የምንሰጥበት ቀን ነው። በስተግራ የምታዩት ሩም ደግሞ አይሶሌሽን ይባላል። አይሶሌሽን ማለት ለየት ያለ ችግር ያለባቸው ላይክ ብለድ ቦርን በደም የሚተላለፍ በሽታ ያለባቸው ሰዎች የሚውሉበት ክፍል ነው። ሀፒታይቲስ ቢ ምናምን ያለባቸውን እዛ ነው ለይተን የምናክማቸው ማለት ነው። ይህ ከባህር ማዶ ወገኔን ባሉ ልባም ኢትዮጵያውያን የተዘጋጀ የሕክምና ማዕከል አሁን ባለ ሁኔታ ከአዲስ አበባ ጤና ቢሮ ለተሰጡት ታካሚዎች ሙሉ በሙሉ ነጻ የኩላሊት እጥበት ሕክምና አገልግሎት እየሰጠ ይገኛል። በቀጣይ አገልግሎቱ የሚሰጥበትንም ሂደት የነገሩን የማዕከሉ መስራች አቅም ያላቸው 20% የሚሆኑ ታካሚዎችን ብቻ ነው በክፍያ አገልግሎት እንዲያገኙ የሚደረገው። ያለውን የሀገሪቷን ችግር ለመቅረፍ ነው የመጣ ነው። ስለዚህ ከዚህ አሁን ገንዘብ ለማትረፍ ወይም ገንዘብ ሜክ ለማድረግ ምናምን የለም። ስለዚህ ምንድን ያደረግ ነው ሰርቪሳችንን አይቶ እዚህ መታከም ፈልጋለሁ ብሎ ለሚመጣ ታካሚ 20% ኦፕን አድርገን
80%ቱን ግን ለነዚህ በነጻ ለሚታከሙት ታካሚዎች ነው የሰጠነው። 20%ቱንም እኛ የምንወስደው ነገር የለንም። ለነዚህ ለእንትኖቹ ሮቴት ነው የሚያደርገው። እዚህ ውስጥ የምታያቸው ወተር ትሪትመንት ውስጥም አንዱ ምቃ በመርከብ አልመጣም። ከመቸኮላችንና እንትን ለመክፈት ከማሰባችን የተነሳ ሁሉ ምቃ በአይሮፕላን የመጣውና በዚህ አጋጣሚ ኢትዮጵያ አየር መንገድን እጅግ አድርጌ ማመስገን እፈልጋለሁ።